ስለሰጥ በጣም ደስታ ይሰማኛል። ምክንያቱም ለኛ ራስ እንዳንዱ አርግ ነው ተፈጥሮ ጉዳና ይፈልጋል። ካምፓኒያ ስለች አረጋል ይሄን ስናረግ የሚያሳየው ምንድን ነው? እግዚአብሔር እንደሚሰራ ብዶች ላይ አድሮ እንደሚሰራ እንደምንቻል የሚያሳየው እግዚአብሔር ብዶች ላይ አድሮ ስራ እየሰራ ነው ያለው። እኛ እንደምታውቁት በእናንተ ዘንድ ውስጥ ሰባት ሰዎች አለ እየረዳ ሀገራችን ምንሳ እየገነባን ያለውና ከዛ በተጨማሪ ደግሞ በሀገራችን ላይ ባለው ጦርነት ምክንያት እናት እንግዲህ ከዚህ በፊትም ከሰኔ ወር ጀምረን በየጊዜው በተደጋጋሚ በተለያዩ ዙሮች እና 20 ሚሊዮን በላይ የሚገመት ይሄኛው ዛሬ ደግሞ የዋግምራ አካባቢ በተለይ በጣም ሰው የተቸገረበት ቦታ ነው። በነገራችን ብዙ ሰዎች የሞቱበት በራ ምክንያት ነው። ስለዚህ እንግዲህ እኛ አረጋኖች ካለን ከጉሮሮ ከምንበላው ከምንለብሰው ነጥ ወስደን ያለን ስናካፍል ሌሎች ደግሞ ሰዎች የበለጠ መዳት ይኖርባቸዋል የሚለውን ምሳሌ ደግሞ እንጂ ብዙ ነገር ነው ማለት አይደለም። ካለውም ችግሩም ሁኔታ ምንም እዚህ ግባ የሚባል እርዳታ አይደለም። ስለዚህ ይህንን አይታችሁ ሌሎች ሰዎች እባካችሁ እኛ የኖርን አዲስ አበባ ውስጥ ከተማ ውስጥ እንደ ልብ እየኖር ከእግዚአብሔር የሚያስጠይቅ ሰዎች የሚበሩ ሳትሆን ቤታቸው ተዘርፎ ተዘደፍሮ በብዙ ችግር ላይ ነው ያሉት። በተለይ ደግሞ ሰዎች ከተፈናቀሉ በኋላ ወደ ቤት በሚመለሱበት ሰዓት ምንም ነገር የላቸው። የቤት እቃ የላቸው፣ ብረት፣ አልባሳት፣ ማንኛውም የቤት መገልገያ ስለሌላቸው እባካችሁ ሌሎች ሰዎች ብታግዙ። የመቄዶኒያ ቁጥር አለ 7979444477 የሚል ቁጥር አለ። በዚህ ቁጥር እየደወላችሁ ያላችሁ አልባሳት ሊሆን ይችላል፣ ምግብ ሊሆን ይችላል፣ ቤት ውስጥ እቃዎች ሊሆን ይችላል ብትሰጡ እኛ እናደርሳለን ማለት ነው። አንድ በመቄዶኒያ ብትሰጡ መሰጥ ይችላለን። ቁጥራችን 0979779 ወይም 4444 49449 ወይም 77 የሚለው ሁሉም በደውሉ ወደዛው እናደርሳለን ማለት ነው። ከዛ ውጭ ደግሞ ቀጥታ ለአደጋ ዝግጁነት የምትሰጡ እነሱ ይረዳሉ። ሌላው ደግሞ የአማራ ክልል 9595 የሚል ቁጥር አለ፣ ሾርት ኮድ። በዛ ቁጥር ላይ የምትችሉትን ገንዘብ 100 ብር፣ 1000 ብር፣ 10000 ብር የምታስገቡ ቀጥታ ለህብረተሰቡ ይደርሳል። መቄዶኒያም 8161 ላይ ሁሉ ጊዜ ኦኬ ማለት ነው፣ አትርሱ። ይህን እርዳታ ደግሞ እንድናደርግ ያገዙ ትልቅ ድርጅቶች ኢትዮጵያ ንግድ ባንክ፣ የግብር ኮሚሽን፣ ልማት ባንክ፣ ኢትዮ ቴሌኮምን ላገዙ በጣም እናመሰግናለን። በቀጣይም ደግሞ ስራችን የሚቀጥል ነው የሚሆነው። ይሄ በእርግጥ ተራ ነገር ነው፣ እርዳታ የማይባለው ግን አትሊስት ዝም ብለህ ዝም ከማለት ለማድረግ ነው። ስለዚህ በቀጣይ ደግሞ በአፋር ክልል ፕሮግራም ይዘናል። ሌሎችም የአማራ ክልል የተፈናቀሉ ቦታዎች አሉ፣ እነሱም ለማድረግ እቅድ አለን። ከዚህ በፊት የሄድንባቸው ቦታዎች እንደ ደሴ፣ ደብረ ብርሃን፣ ኩታበር፣ ሸዋሮቢት፣ ጋይንት፣ እነዚህ ቦታዎች በተለያየ ጊዜ በተደጋጋሚ መቄዶኒያ ድጋፍ ሲያደርግ ቆይቷል። ዛሬ እንግዲህ ይህንን የምናደርገው የዱቄት ፓስታ፣ መኮሮኒ፣ አልባሳት፣ አልሚ ምግቦች፣ እነዚህም ደግሞ ዛሬ እንግዲህ ለማድረግ ስንሞክር የመጨረሻው ሳይሆን በቀጣይም በተደጋጋሚ ድጋፍ ስለምናደርግ እባካችሁ ሁላችሁም ይህ ፕሮግራም የምትካተሉ ሰዎች የእነዚህም የችግረኛ ሰዎችን ምሳሌ በመከተል የድሆችን ቅድም እንደተጠቀሰው መቄዶኒያ በብዙ ራፎዱስ ላይ የመቄዶኒያ ሰዎች በብዙ መከራ ፈትኖ ሳለ የድህነት ፍልቀት የልግስናቸውን መጠን አበዝቶታል ይላል። ብዙ ድሀ ስለነበሩ ብዙ ረዱ። ይሄ ማለት ነው ድህነት ከመርዳት ወደኋላ ያደርግ፣ እንደውም ከሀብታም የበለጠ ድሀ የመርዳት አቅም አለው ብዬ አምናለሁ። ምሳሌ በዚህም አመለካከት ነው መቄዶኒያ እዚህ የደረሰ። ባለሀብቶች ረድተውት እንዲህ እንዲሆኑ አይደለም እዚህ የደረሰ እግዚአብሔር ያልና ድሆች ደግሞ በድሆች ላይ እግዚአብሔር አድሮ ነው መቄዶኒያ እዚህ የደረሰ። ስለዚህ ሁላችሁም በኢትዮጵያ ሕዝብ መርዳት ይችላል። የማይችል ሰው የለም። ሰው የሆነ ሁሉ ሰው መርዳት ይችላል። የገንዘብ አቅሙ የምርት አቅሙ ከእርዳታ ፈጽሞ አይገናኝም። ስለዚህ ሁላችሁም እባካችሁ በየቤት ያላችሁ ሰዎች በቀን ሁለት የሚበላ ሰው አንዴ መብላት ይችላል። ሰው እዛ ባለ ችግር ላይ የለም። አሁን መስሪያ ቤቶች የወደማቸው የሰጡ ነጋዴዎች ግን ማድረግ አለበት ሁሉም ሰው። ስለዚህ ማንኛውም ኢትዮጵያዊ ያለውን ካለው ስምስታል ማካፈል አለ። አንድ ያለው ሁለት ይስጥ ነው፣ ሁለት ያለው አንድ ይስጥ። አልባሳት ብዙ አልባሳት ያስፈልጋል፣ ብዙ ምግብ እቃዎች ያስፈልጋሉ፣ የቤት እቃዎች ስለሚያስፈልጉ ሁሉም ሰው ስለሚችል እርዱ እባካችሁ። ከእግዚአብሔር ትልቅ ዋጋ ታገኛላችሁ። አለመርዳት ደግሞ ከእግዚአብሔር ያስጠይቃል። ይህ ትልቅ እድል ነው ካወቅንበት። ይሄ ሰዎችን ከእግዚአብሔር ዋጋ ለማግኘት ትልቅ መንፈሳዊ እድል ነው። ለዚህ እድል መብቃት ራሱ ትልቅ ነገር ነው። ይሄ እድል ብዙ ያላገኙ ሰዎች አሉ። ለመርዳት ይሄ እድል ማለት ነው።
ከነዚህ ሰዎች የበለጠኛ ነው የምንጠቀመው። እነሱ አለማዊ ነገር በላል ነገም ይሞታል ምንም ያስብ ነገር አለ። እኛ ግን ከነሱ የበለጠ ዋጋ ስለምናገኝ እባካችሁ ኢድን እንጠቀምበት። እግዚአብሔር ዋጋ እናገኝ። ለልጆቻችን ለራሳችን የሚጠቅም ነገር ለእነሱ መርዳት ከነሱ የበለጠ ጠቃሚ እኛ ስለሆነ አሁንም ደግሞ የምነግረው መላው ኢትዮጵያዊ ይህንን ነገር ተከትሎ ካለው ቀንሶ ከተረፈው አይደለም ካለው ቀንሶ ቢሰጥ ምንም ችግረኛ አይሆንም። በጣም ጉዳቱ በጣም ከባድ ነው። ሰዎች በረሃብ እየሞቱ እኛ እዚህ መኖር ማለት ምን ያህል ከእግዚአብሔር ያስጠይቃል? እግዚአብሔር አለ ይህ ተጠያቂነት አለ። ስለዚህ እባካችሁ ሁላችሁ አግዙ። ስራችን ቀጣይም ማገዝ እርዳታው በቂ ስላልሆነ በቀጣይም ይህን ነገር አጠናክሮ ለመቀጠል በቋሚነት ለመርዳት ስለምንፈልግ ሁሉም ኢትዮጵያዊ ቢረዳን 0979 44477744 እየደወላችሁ እርዳታችሁ ብታመጡልን ለሚመለከተው ለተቸገሩ ሰዎች እናደርሳለን። አንደኛ 95 ላይ የምትፈልጉትን ገንዘብ ብትረዱ ቀጣይ ደርሰን 95 ላይ ለአማራ ክልል ለአፋር ክልልም ደግሞ ቀጣይ ፕሮግራም ስላለ እዛም ላይ ብታግዙ ጥሩ ነው። አሁንም የረዱን ድርጅቶች ኢትዮ ቴሌኮምን፣ ልማት ባንክን፣ እነዚህ መስሪያ ቤት ስራ ኃላፊዎች ዶክተር ዮሐንስ የልማት ባንክ አቶ አቤ ግሩ ኮሚሽነር ደበሌ ቃበተን ኢትዮ ቴሌኮም ነው የተረፉ ህይወት እነዚህ ድርጅቶች ለዚህ እርዳታ ተባበሩ እናመሰግናለን። ሌሎች ደግሞ ትልቅ ድርጅቶች አላችሁ፣ እባካችሁ ተባበሩ። ኢትዮጵያ አየር መንገድ፣ ሌሎች ብታገዙ ወይ እናንተ ስጡ ወይ እኛ ይሄን እንሰጣለን። ስለዚህ አንድ ድርጅት ኢትዮጵያ ውስጥ እንግዲህ እየሰራ ካለ ይህን ካላረገ ከባድ ደግሞ ምንም ትልቅ ነገር ማለትም አይደለም እና ሌሎቻችሁ ድርጅቶች በዚህ ብትተባበሩ ጥሩ ነው። በተጨማሪ ደግሞ ይህንን የትራንስፖርት አገልግሎት ለተባበሩ ወንድሞቻችንን አቶ አሚር አብዱላሂ፣ አቶ ፋአውድ ሙስጠፋ፣ አቶ ደመላሽ ታደሰ፣ አቶ ገመቹ ገለታ እና አቶ አብይ ፈንጉ በተለይ በፋአውድ ሙስጠፋ አስተባባሪነት የትራንስፖርት ድጋፍ ያደረጉልን እናመሰግናለን። ሌሎችም ሰዎች ካላችሁ ቀጣይ ድጋፎች ለማድረግ ድጋፍ አልለውም በርግጥ እንግዲህ ምንም ማለት ስላለ ቀጣይ ብልበል ለማድረግ ስለምናስብ ሌሎችም የመኪና እገዛ ማድረግ የምችሉ እኛ እቃዎች አሁንም በጣም በርካታ እቃዎች ተዘጋጅተዋል። ብዙ አልባሳት አዘጋጅተናል። ብዙ ምግቦች ተዘጋጅተዋል። ስለዚህ ምን አሁን የቸገረን ትራንስፖርት ሲሆን በትራንስፖርት ካገዙ ለተጎዱ ሰዎች ዋግምራ የመጀመሪያችን አለ በተደጋጋሚ ይደረጋል። የባሰበት ቦታ ስለሆነ ነው። ሰዎች እየሞቱ ያለበት ቦታ ስለሆነ ነው። ስለዚህ ሌሎቻችሁም በመኪና ብታገዙ በከባድ መኪና እንደዚህ ተሽከርካሪዎች ማገልግሎት ሆኑ እንድትተባበሩ እንፈልጋለን። ዛሬ መልካችሁ ይህን ፕሮግራም የሚመለከቱ ሰዎች ሚዲያዎችን በጣም አመሰግናለሁ። የሚቀሩን ማህበረሰብ ደግሞ አረጋውያን አባቶች ከምንም በላይ ትልቅ ቦታ የሚሰጣቸው እና ማንም የሚሰጣቸው የሚገባው ሀብታም ነን ካሉ ሰዎች የተሻለ ስብዕና ያላቸው ሰዎች ናቸው። የሚቀሩን ተገልጋዮች ይህን አስመስክረዋል። በደስታ በፍቅር ነው ካለን ከጉሮሯችን ነጥለን እንስጥ። በቀኑ ሶስቴ ብንበላም አንዳንዴ አንድ ቀን እየበላን መቆየት እንችላለን ለተወሰኑ ወራት በሚል አምነውበት ደስ ብሏቸው እነዚህ አልጋ ቁራኛ የሆኑ ሜቄዶኒያ ተገልጋዮች አረጋውያን አባቶች በሙሉ ናቸው ይህንን ሀሳብ አምጥተው ድምርር ያደረጉ እና በቀጣይ መመለስ ተዘጋጁ ያሉትና እነሱንም አመሰግናለሁ። ሜቄዶኒያ ቮለንቲሮች እና ሰራች ነው በቀጣይ ለማድረግ እቅዳላቸው እነሱንም እናሳውቃለን። በጣም አመሰግናለሁ። አጂ ዝም ባትበል፣ ይሄ በግ ይታረዶ የምባለው እኔ ነኝ። እኔ በግ ነኝ። አዎ ይሄ ቤተ ፈጥሬ ካላሱ በግ ነኝ። በግነቴን አሳያቸዋለሁ፣ እንስሳነቴን አሳያቸዋለሁ። እሱ ራሱ ማሽኑ ያሳያል፣ ይሄ የሚመኙ ያሳያቸዋል። Thank you.
ይቅርታ አላየሁሽም። Yeah.
ይሰጣል።